ካለፈው ግንቦት እስከ ያዝነው መስከረም ወር ድረስ ባለው ጊዜ ውስጥ ዕድሜያቸው ከአምስት ዓመት በታች የሆኑ 1200 ሕፃናት በኩፍኝ ወረርሽኝና በተመጣጠነ ምግብ ጦት ሳቢያ ሕይወታቸውን አጥተዋል ሕፃናቶቹ ነጭ አባይ ተብሎ በሚጠራው ግዛት ባለ የተፈናቃዮች መጠለያ የነበሩ ናቸው ተብሏል እንደ ቪኦኤው አክማል ዳዊ ዘገባ ከሆነ በተቀሩትም የአገሪቱ ክፍሎች የኮሌራ ደንጌ እና ወባ በሽታዎች በመከሰት ላይ ሲሆኑ በወረርሽኝ ደረጃ እንዳይከሰቱ ስጋት አለ። ዕድሜያቸው ከአምስት ዓመት በታች የሆኑ ሕፃናት በችግሩ ዋና ተጠቂዎች ናቸው እነርሱም ከታማሚዎቹ ሰባ በመቶውንና ከሟቾቹም ሰባ ስድስት በመቶውን ይይዛሉ ሲል የዓለም ጤና ድርጅት ዛሬ አስታውቋል የጤና ድርጅቱ ማስጠንቀቂያ የመጣው በገንዘብና በአቅርቦት እጥረት ምክንያት የአገሪቱ የጤና ዘርፍ ሊንኮታኮት ጫፍ ላይ በደረሰበት ወቅት ነው ካለፈው መያዝያ ጀምሮ በመካሄድ ላይ ያለው ግጭት በአገሪቱ ያለውን የሰብአዊ ችግር አባብሶታል የጤና ሚኒስቴሩ ግጭቱ ከጀመረ አንስቶ 1 1500 ሲቪሎች ሕይወታቸውን እንዳጡ ቢያሳውቅም የእርዳታ ድርጅቶች ቁጥሩ ከተጠቀሰውም ሊያሻቅብ እንደሚችል በመናገር ላይ ናቸው ከ74 ሚሊዮን በላይ ሕፃናት ንጹሕ የመጠጥ ውሃ አያገኙም ቢያንስ 7000 የሚሆኑት ደግሞ የተመጣጠነ ምግብ ጥረት አደጋ ገጥሟቸዋል ሲል ሲሉ የተመድ የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ ተናግረዋል 18 ሚሊዮን ለሚሆኑ ሱዳናውያን የሰብአዊ ድጋፍ ለማድረግ 2.57 ቢሊዮን ዶላር እርዳታ እንዲደረግ ተመድ ባለፈው ግንቦት ጥሪ አድርገው ነበር እስካሁን የተገኘው 778 ሚሊዮኑ ብቻ ነው ዓለም ሕፃናቱን ከሞት እንዲታደግ ተመድ ጥሪ አድርጓል